ይህ ፍኖተ ህብረት የአፋድ ሬዲዮ ነው። ፍኖተ ህብረት የአፋድ ድምፅ ሬዲዮ በ920 ኤኤም ዘወትር ቅዳሜ ከቀኑ 8 ሰዓት እስከ 9 ሰዓት የሚያስተላልፈውን ዝግጅት አሁን ይጀምራል። ዝግጅታችንን በስልክ ለምትከታተሉ ቁጥሩ 401-347-0175 በድጋሚ 401-347-0175 ዝግጅታችንን በኢንተርኔት መከታተል ለምትፈልጉ አድራሻው www.eprp.com መሆኑን እንገልጻለን። ዛሬ ታህሳስ 26 ቀን 2006 ዓ.ም ነው። የፊታችን ማክሰኞ የሚከበረውን የገና በዓል አስመልክቶ ኮዲው ለኢትዮጵያ ክርስቲያኖች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል አደረሳችሁ እንላለን። ወርሃ ታህሳስ ታሪካዊ ወር ነውና ወያኔ አርነት ትግራይ አዲስ አበባን በወረረበት የመጀመሪያው ዓመታት የአዲስ አበባ ዩኒቨርሲቲ ተማሪዎችን የጨፈጨፈበትም ነው። ታህሳስ 26 21ኛ ዓመት እናከብራለን። እንዲሁም የአወልያ ትንታጎች የሰላማዊ ፍትህ ጥያቄያቸውን የጀመሩበት ሁለተኛ ዓመት በዚህ ሰሞን ነውና ሳናነሳው አናልፍም። እንደምንሰንብታችኋል አድማጮቻችን፣ አሁን ወደ ዝግጅታችን ይሄድ። ቀዳሚው ዜና ነው። ከዜናው በማስከተል ታሪክን የረሳ ስተቱን ይደግማል በሚል ከፍኖተ ዲሞክራሲ ኢትዮጵያ አንድነት ድምፅ የተሰጠውን ሀተታ እናሰማለን። ከሀተታውን በመቀጠል ሳምንታዊ የዜና ዘገባችን ይቀርባል። በመጨረሻም የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ልሳን የሆነውን ዘመን የማይሽረውን ዴሞክራሲያ ቅጽ 39 ቁጥር 3ን ወህዳር ታህሳስ አሰምተን በመጨረሻም በየመሃሉ በጀንዋሪ 13 ሰኞ የሚደረገውን የወያኔ ድንበር ቆረሳ ለሱዳን መሰጠትን ተቃውሞ ሰልፍ እያመላከትን የዝግጅታችን ፍጻሜ ይሆናል። አሁን ግን ወደ ዜናው። አድማጮቻችን በድጋሚ እንደምን ሰንብታችኋል? የፊታችን ማክሰኞ የሚከበረውን የጌታችን ኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ እንደገና እንኳን ለብርሃነ ልደት አደረሳችሁ እንላለን። ፊታችንን የምንጀምረው በዜና ይሆናል። በቅድሚያ ግን አርዕስተ ዜናዎች። የወያኔ ካድሬ ጋዜጠኞች በሲፒጄ ላይ ዘመቱ፣ የታሰሩት ጋዜጠኞችንም ወንጀለኛ አሉ። በደቡብ ኢትዮጵያ ዜጎችን በጅምላ ማሰሩ ደርቷል። ወያኔ ሙስሊሙን በተንኮል ለማነሳሳት ያደረገው ሙከራ ከሸፈ። ግብጽ ከአባይ ወንዝ ጠብታ እንዳይቀነስ አሳሰበች። ሉትናቸው ለነኚህና ለሌሎች ዜናዎች ዝርዝሩን እነሆ። አርብ እና ቅዳሜ ዕለት በአዲስ አበባ ከተማ ጃልሜዳ አካባቢ በስድስት ኪሎ ወደ ፈረንሳይ በሚወስደው መንገድ ላይ ለመንገድ ስራ ቁፋሮ ላይ አንድ የጦር ካምፕ አጠገብ የጅምላ መቃብር መገኘቱ፣ አስከሬኑም ሆነ የተጠቀለሉበት ብርድ ልብስ ያለመበላሸቱ የጅምላው መቃብሩ የቅርብ ጊዜ መሆኑን አሳይቷል። የጅምላ መቃብር ቦታውን የወያኔ ጦር አለቆች ጎብኝተውት ቦታውን ዝግ ያደረጉ ሲሆን በጉዳዩ ላይ አስተያየት ሰጥተው የወያኔ ባለስልጣን ያለመኖሩ ከጅምላ ግድያው ጀርባ ወያኔ እንዳለበት የሚያሳይ ሆኗል። የወያኔ አጎብዳጅ የሆኑ ጋዜጠኞች ነንባዮችና በጋዜጠኛ ስም የሚነግሩ ካድሬዎች ሰሞኑን ስብሰባ በማድረግ ዓለም አቀፍ የጋዜጠኞች መብት ተንከባካቢ ድርጅት ሲፒጄ ባወጣው መግለጫ ላይ ሲንጫጩና ሲያወግዙ መሰንበታቸው ታወቀ። እነኚህ ሎሌ ጋዜጠኛ ካድሬዎች በኢትዮጵያ የታሰረ ጋዜጠኛ የለም በማለት ያገዛዙ አፈቀላጤ በመሆን ሲፒጄን ለማውገዝ የታሰሩት ጋዜጠኞችን ወንጀለኛና ሽብርተኛ ነው ሲሉ፣ የወያኔ ጉዳይ አስፈጻሚ ሽመልስ ከማልም በስብሰባው በመገኘት የታሰሩት ጋዜጠኞች ላይ ሲያሾፍ እንደነበረ ታይቷል። እነኛ አጫፋሪና አጨብጫቢ የወያኔ ጋዜጠኞች በዓለም አቀፍ የሚዲያ ሰዎችና ተቋማት በተለያዩ ጊዜያት ለታሰሩት የኢትዮጵያ ነጻ ጋዜጠኞች ሽልማት መሰጠታቸውን የሚያስታውሱ ወገኖች የወያኔ ካድሬ ጋዜጠኞች በቅናትና በርኩስ መንፈስ በመመራት ከወያኔ በሚሰጣቸው መመሪያና ትዕዛዝ በመመርኮዝ ብቻ በታሰሩት ጋዜጠኞች ላይ መቀለዳቸው የታሪክ ይቅርታ የሌለው ወንጀል እንደፈጸሙ ሆኖ ይገልጻሉ።
የወያኔ ዘረኛና አምባገነን መሪ ሚስቴ ነበረችውና የሙስና ንግስ በመባል የምትታወቀው አዜብ መስፍን አሁንም በማንዳ አለብኝነትና በቤተሰቦችን ማስደብደብና ማንገላታት እንደቀጠለሽ መሆኑ ተጠቆመ። አዜብ መስፍን ሰሞኑን ለቁልቢ ገብርኤል ንግሰ በዓል ወደ ቁልቢ ገብርኤል እጅግ ዘመናዊ የሆነ መኪናና አጃቢዎችን በማስከተል ሄደ ሲሆን በባህሉ ላይ በእጅ ቴሌፎን ምስሌን ወስዳቸዋል በማለት ወጣቶችን ማስደብደቧና የእጅ ቴሌፎናቸውንም እንዲቀማ ማድረጉ ታውቋል። አዜብ መስፍን ባሏ መለስ ዜናዊ ስልጣን ላይ በነበረበት ዘመን ባጉራ ዘለልነትና ሰውን በመዘርጠት የምትታወቅ ሲሆን ከባሏ ሞት በኋላ የፖለቲካ ኃይሏ መዳከምና የእርሷን ቡድን በሌሎች ቡድን በመበለጡ ከፖለቲካ እይታ ተሰውራ ሃይማኖተኛ ለመሆን ትሞክር እንጂ አምልኮቶ እግዚአብሔር በሚፈጸምበት ቦታ ወጣቶችን በማስደብደብ የቤተ ክርስቲያኗን ጉዞዋን በእርግጥ የእምነት አለመሆኑን አስመስክራለች። በደቡብ ኢትዮጵያ ልዩ ልዩ ጥያቄዎችን ያነሱ ሰዎችን የመፍትና የማንነት ጥያቄን ያቀረቡ የቁጫ ህዝብንም አሁንም ማሰርና ማሳደዱ እንደቀጠለ መሆኑ ታውቋል። ከደቡብ ኢትዮጵያ ከየወረዳው የታፈሱ ሰዎችን በተለያዩ እስር ቤትና በየማጎራጣቢያ እየተሰቃዩ ሲሆን በተለይም አርባ ምንጭ ከተማ እስር ቤት በእስረኛ በመጨናነቁ የገጠር ቀበሌዎች ጭምር በከብቶች ማደሪያ በረት ውስጥ ሳይቀር እስረኞችን ማሰር መጀመራቸው ሲታወቅ የወያኔ ካድሬዎች በጀመሩት በዚህ የእስር ዘመቻ ከሁለት ሺህ በላይ ሰዎችን ማሰራቸውም ተገልጿል። አድማጮቻችን ይህ ዜና የሚተላለፍላችሁ ከፍኖተ ህብረት የኢህአፓ ድምፅ ነው። ዜጎችን ያለ ፍርድ መግደል እየከፋ በመጣበት በዛሬቱ ኢትዮጵያ የሬንጀር ልብስ የለበሱ የወያኔ ጸረ ሽብር ግብረ ኃይል ነን ያሉ ታጣቂዎች ጎንደር ዳባት ውስጥ አቶ ማስረሻ ጥላሁን የተባሉ አርሶ አደርን ሲገሏቸው የስምንት ዓመት ሴት ልጃቸውን ደግሞ እጅ በጥይት ተመቶ በመቁሰሏ እጇ መቆረጡ ታውቋል። የወያኔ ቡድን አቶ ማስረሻን ለምን እንደገደላቸው በይፋ የገለጸው ነገር ባይኖርም አርሶ አደሩ በቅርቡ ምርጥ አርሶ አደር ተብለው የተሸለሙ እንደነበረ ታውቋል። የወያኔ ቡድን መሪዎች የስልጣን ዘመናቸውን በኃይልና በጉልበት ለማራዘም በመፈለግ ጸረ ሽብርተኛ የሚል ሕግ በማውጣት ዜጎችን ከቤታቸው እያስወጡ በቤተሰቦቻቸው ፊት መግደል መጀመሩ አገዛዙ ግድያን እንደ አይነተኛ መፍትሄ መውሰዱንና አስፈራርቶና አስጨንቆና እየገደሉ መግዛትን ፖሊሲው እያደረገ መምጣቱን የሚያሳይ መሆኑን የሚገልጹ ወሮች ሁሉ ናቸው። የወያኔ ቡድን መሪዎች በራሳቸው ጊዜና ሁኔታ የሙስሊም ህብረተሰብ ተቃውሞን ለመቀስቀስ ያደረጉት ሰይጣናዊ ሙከራ መክሸፉ ታወቀ። አርብ ታህሳስ 25 ቀን 2006 ዓ.ም በታላቁ አንዋር መስጊድ በስግደት ላይ መኪና መንገድ ተዘግቶ የጸሎት ስነ ስርዓት ይካሄድ የነበረ ሲሆን ወያኔ ግን ሆን ብሎ የመኪና መንገዱን በመክፈት የሙስሊሙ ህብረተሰብ የጸሎት ሰዓቱን ለመረበሽና ለማወክ ያደረገው ሙከራ ሙስሊሙ ቀድሞ በማወቁ ቦታውንና መስጊዱን ለቆ ወደ መጣበት መመለሱ ታውቋል። ወያኔ የሙስሊሙን ህብረተሰብ መንገድ ዘግታችሁ ጸሎት አደረሳችሁ በማለት ተንኮል ቢያጠነጥንም ህዝበ ሙስሊም ግን መስጊዱን ጥሎ በመሄድ የወያኔን ተንኮል ማክሸፉ ታውቋል። ይህ በእንዲህ እንዳለም ከአንድ ዓመት ከስድስት ወር በላይ ታስረው የተፈቱት የሙስሊም መፍትሄ አፈላላጊ ኮሚቴ አባላትን እንደገና እስር ቤት ለማስገባት የወያኔ ባለስልጣናት ይግባኝ መጠየቃቸውም ተገልጿል። የገቢዎችና የጉምሩክ ባለስልጣን ከ60 በላይ ነባር ሰራተኞችን አባረረ። አዲሱ የሆዴድ ካድሬ ናይ ናዝሬት ከተማ ከንቲባ የነበረው በከር ሻሊ ከተሾመ ወዲህ ሰራተኞችን ሲያባረር ይህ ሶስተኛ ጊዜ ሲሆን የተባረሩት ሰራተኞች በሙሉ ሙስናን የሚዋጉና ለወያኔ ስጋት ናቸው የተባሉት መሆናቸው ሲታወቅ በምትካቸው በዩኒቨርሲቲ ውስጥ በወያኔ አባልነትና ካድሬ ሲያገለግሉ የነበሩ ዩኒቨርሲቲ ተመራቂዎች መመደባቸው ተገልጿል። በሌላ በኩል ደግሞ የገቢዎችና የጉምሩክ ኃላፊ የነበረው በሙስና ሰበብ ታስሮ የሚገኘው መላኩ ፈንታ በፍርድ ቤቱና የክሱን ሁኔታ የመረመረ የወያኔ ፌዴሬሽን ምክር ቤት ክሱ በከፍተኛ ፍርድ ቤት እንዲቀጥልም ወስኖበታል። የወያኔ አገዛዝ ያላንዳች ጥናትና እቅድ የህዝብን ብሔራዊ ስሜት ለመቀስቀስና የመነጋገሪያ አጀንዳ ለመስጠት ታስቦ የተጀመረው የአባይ ግድብ በግዳጅና በመዋጮ እንደዚሁም በቦንድ ግዢ ስራውን ለማቀላጠፍ የተጀመረው እቅድ ከፍተኛ ችግር ገጥሞት በገንዘብ እጥረት በሚንገጫገጭበት በአሁኑ ሰዓት የግብጽ መንግስት የአባይን ግድብ ለብሔራዊ ደህንነት እያሰጋ ነው በማለት ተደጋጋሚ ስብሰባና በውሃ ኤክስፐርቶች የተጠና ሪፖርትን ወያኔና ሱዳን ግብጽ ቢመክሩበትም በሪፖርቱና ሀሳቡ ላይ የኮሚቴ አወቃቀር ላይ ችግር በመፈጠሩ የሀሳብ ልዩነቱ በተለይ በወያኔና በግብጽ መሃል ጎልቶ በመታየቱ በተደጋጋሚ ጊዜያት የተደረጉት ግብጽና ሱዳን የወያኔ የሶስትዮሽ ስብሰባ ውጤት አልባ በመሆኑ በሱዳን ካርቱም አደራዳሪነት የቀጠለው ንግግር ታህሳስ 27 ቀንና 28 ቀን በ2006 ዓ.ም በካርቱም ይካሄዳል። የግብጽ የውሃ ሀብትና የመስኖ ሚኒስትር መሐመድ አብድል የግብጽ ልኡካንን እንደሚመሩ ሲታወቅ ልኡካኑ ከግብጽ ፕሬዝዳንት መመሪያ እንደተቀበሉና ጠብታ ውሃን ከግብጽ ድርሻ ላይ ለመስጠት ፈቃደኛ አለመሆናቸውን ግልጽ አድርገዋል። አያይዘውም ግብጽ በውሃ ደህንነት ውስጥ እያለች የአባይ ተፋሰስ ሀገሮች በአባይ ከተጠቀሙ የግብጽ ጥቅም በማይነካ መንገድ መሆን አለበት በማለትም አስጠንቅቀዋል። አድማጮቻችን ለዛሬ ያዘጋጀነው ዜና በዚሁ አበቃ።
يا دبوبات اجروبتو يا بادنيا يا زوربتو يا ناجا بات يا زامتكين اي رطاب ما صوت زطا وسكامكابر سكامكابر لجوات تاوتو وهاي تراجو كلام هلا ماماك تطوشي تنهجو بتاو عابي وشاقا عابا بيها فاجو هيوات هادي سنبار يداس قبجو አትላንቲክን ተሻግሮ ትኩስና ጤናማ የሀበሻ ምግብ ማግኘት ደስ ሲል አቦል አቦል መልካም ምግብ ቤት ማል ከተማ ሲልቨር ስፕሪንግ 8626 ኮልስቪል ላይ እንገኛለን። አቦል ከቤተሰብ ከልጆቹና ከጓደኛው ጋር ከተፍ የአቦል መስተንግዶ ከፍቅረኛው ጋርማ እርሶ ይምጡ እንጂ መጎራረስ ነው። አቦል መልካም የሀበሻ ቡና ባክብሮት ፍት እያሉ ይፈልጉ በሬስቶራንታችን ይስተናገዳሉ። እቤት ሰው ቀርቷል ካሉ ይዘውት መሄዱም ትኩስ ነው። አቦል መልካም እንደስሙ መልካም ነው። ክትፎ ጎረድ ጎረድ ጥብስና ፍርፍር የበጎጣችን ገረታው ሁሉ ሲጥም ሲልቨር ስፕሪንግ 8626 ኮለስቪል ላይ ፕሊስ ካም አቦል መልካም። የህክምና አገልግሎት ማስተዋቂያ የውስጥ ህክምና ስፔሻሊስት በሆኑት በዶክተር ሚካኤል መንገሻ የሚመረው የዩኒቨርሲቲ ሜዲካል ኬር በሲልቨር ስፕሪንግ ለአዋቂዎችና ማናቸውም እድሜያቸው ከ13 ዓመት በላይ ለሆኑ ወጣቶች የህክምና አገልግሎት ለመስጠት እጅግ አመቺ በሆነው በሆቴል ላይ በማካሄድ ላይ ይገኛል። በተለይ በጃንዋሪ ለሚጀምረው መጠነ ሰፊ የአፎርደብል ኬር የህክምና ሽፋን ምክንያት በማድረግ ሙሉ የኤሌክትሮኒክስ የህክምና መረጃ አያያዝ ስርዓትን ለመዘርጋት ህሙማን ከቤታቸው ሆነው በኢንተርኔት አማካኝነት የምርመራ ውጤታቸውን የጤና ጥያቄያቸውንና የህክምና መረጃ የሚያገኙበትን ቀጠሮ የሚያስዙበትን ዝግጅት አድርጓል። እርሱም ለማንኛውም የውስጥ ህክምና ፕራይመሪ ኬር ክትትል ለስራ በተለይም ለታክሲና ሲዲኤል አመታዊ የምርመራ ህክምናውን ለማሟላት ወደ ዩኒቨርሲቲ ሜዲካል ኬር በመቅረብ አገልግሎት ያገኙ። ማናቸውንም ኢንሹራንስ እንደሚከፈሉና ኢንሹራንስ ስለማይኖራቸው ባለስተኛ ዋጋ የላቦራቶሪ ምርመራን ጨምሮ አገልግሎት እንደሚሰጡ ዶክተር ሚካኤል መንገሻን ያሳውቃሉ። ኑና ይጎብኙን በአገልግሎታችን ይረካሉ። ዩኒቨርሲቲ ሜዲካል ኬር የበለጠ መረጃ ለማግኘት በስልክ ቁጥር 2488334 በ30 ከጠዋት ከ9 ሰዓት ኤም እስከ 5 ሰዓት ፒኤም ከሰኞ እስከ ቅዳሜ ይደውሉልን። የዩኒቨርሲቲ ሜዲካል ኬር አድራሻ 11303 አምሃርስ አቬኑ ስዊት 2 ሲልቨር ስፕሪንግ ሜሪላንድ 20902። አባይ የምግብ አደባባይ አባይን በትዝታ አይኖ ቢመለከቱት ጢስ ብቻ አይደለም እንፋሎትም እንጂ በሙቀት ታምቆ ሲተን የመጪ ወራቶችን እንደወትረው በስጋ ልንዛመድ ወለንግባ ፊርማው ከመድረቁ በፊት ወደ አባይ ገበያና ምግብ ቤት ይምጡና በቢላዋ ይፈርሙ። ምንጊዜም በረዶ ያልነካው ትኩስ የስጋ ዘር የሚያገኙት በአባይ ገበያና ምግብ ቤት ተብሎ የተነገረለት ለጤንነትም ታስበው በጥንቃቄ የሚሠራ ምግብ በአባይ ገበያና ምግብ ቤት ብቻ ነው ተብሎ በዜና አውታር እየተመሰከረለት በደንበኞች ጥያቄ የአሳዱለት እንደ 13ኛው ወር ተጨማሪ የምግብ አይነት ሆኖ ምንጊዜም በምግብ ቤታችን ይኖራል። ይዘዙን እንደሚረኩ ቅንጣታክል ጥርጥር የለንም። የአባይን ምግብ የበላ የዘላለም ጤንነት
ያገኛልና አባይ የመገብ አደባባይ ለበለጠ መረጃ ለ703-998-5322 ይደውሉልን። በአጭር ውስጥና ተወዳጅነትን ያተረፈው የአብሲኒያ የኢትዮጵያ ሬስቶራንት በንጽህናና በባለሙያ የተዘጋጁ ጣፋጭ የጾምና የፍስክ ምግቦችን በጥራት ማቅረብ መቀጠሉን እየገለጸም የጋምቤላ ስፖርት ባርም ማንኛውም የስፖርት እንቅስቃሴን ማሳየቱን ከሰኞ እስከ አርብ ከአራት ፒኤም እስከ ስምንት ፒኤም የሀፒ አወር እንዳለው የመኪና ማቆሚያ ከሬስቶራንቱ ጀርባ እንደ ልብ መሆኑን እንገልጻለን። አብሲኒያ የኢትዮጵያ ሬስቶራንት የቢሮ ክፍሎችን ለኪራይ የሚሆኑ የመሰብሰቢያ አዳራሾችም እንዳሉት ይገልጻል። ጣፋጭ ምግብ በልቶ ለመዝናናት የአብሲኒያ ሬስቶራንት አድራሻችን 8221 ጆርጂያ አቨኑ፣ ስልክ ቁጥራችንም 301-562-5911 ነው። ዘወትር አርብና ቅዳሜ ታዋቂው ድምፃዊ ደረጀ ደገፋው እንዲሁም እስማኤል በርጋና ሳሰብልሽ በርጋ በአብሲኒያ ሬስቶራንት ያስደስቷቸዋል። የአብሲኒያ ሬስቶራንት ታሪክን የረሳ ስህተቱን ይደግማል። ብዙ ሰዎች ያለፈውን ማስታወስ ቂምና ቁርሾን ማጠናከር ይመስላቸዋል። አይደለም። ያለፈውን የምናስታውሰው ስህተትን ላለመድገም ነው፣ ዳግም ጉዳት እንዳይደርስብን። ይህ ሲባል የፈሰሰ ደምንም ማስታወስና መዘከር፣ ፍትህን መሻት አስፈላጊ አይደለም ከሚል አይደለም። ታሪክ በተለይም ደም የፈሰሰበት ከሆነ ቅርስና ትምህርትን ሰጪና አስተማሪ ነው። ዛሬ ስህተታችንን ስንደግምና ለጨቋኞች ሁሉ ሰለባ ሆነን ስንገኝ ታሪክን አንርሳ ማለት የግድ ይሆንብናል። በቂ ተመክሮና ታሪክ ያለን ሕዝብ ሆነን ሳለ የዝቅተኝነት ስሜት እያየለብን የራሳችንን ታሪክ ማወቅ መገንዘብና በዚያም ተመክሮን ገምግሞ ትምህርት ከመቅሰም ይልቅ የባዕዳንን ታሪክ ማነብነቡ የመረጡ ጥቂቶች አይደሉም። ለራሳችን ተመክሮ ንቀት ስላላቸውም ሳያውቁት ያወቁትና ያጠናቀቁት ይመስላቸዋል። ሀ ብለው ፖለቲካ ትናንት ይጀምሩና ስንት ዓመት ሲታገሉ የነበሩትንና ስንት ተመክሮ ያካበቱትን ሊተቹ ይነሳሉ። ፈረንጅ አምላኪዎችና ለምዕራቡ ስልጣኔ ተንበርካኪ ሆነው የራሳቸውን ባህልና ቅርስ የሚያንቋሽሹ ማለት ነው። ታሪክ ሲረሳ ደግሞ ተኪው ትውልድ አቅጣጫ ይስትና ለጎጂ ባህሎችና ለሐሰት መረጃዎች ተገዢ ይሆናል፣ አገርም ትጎዳለች። ወያኔ ዘረኛና ገንጣይ ፖለቲካውን ያራመደው የኢትዮጵያን ታሪክ በመካድና የአንድነት ኃይሎችን በማጥቃት ነው። ወጣቶች የታሪክ ዕውቀት መሰረት አጡና ወያኔ ላካሄደው ጸረ ኢትዮጵያና ጸረ አማራ ሰበካ ጆሮ ሰጡት። ሌላና ሐቀኛ ታሪክና አማራጭ እንዳይቀርብም ወያኔ የኢትዮጵያ ኃይሎችን ወግና ከትግራይ መሬት በሻቢያ እርዳታም ሊያርቅም ቻለ። ላለፉት 22 ዓመታት ወያኔ ታሪክን አስመልክቶ የነዛው ሐሰትና ከቅርብ ጊዜ ወዲህም በኢህአፓ ላይ የከፈተው የሐሰት ታሪክ ዘመቻ የሚጠቀሱ ናቸው። ለሕዝብ የተጋደለውን ጸረ ሕዝብ፣ ኢትዮጵያ ያለውን ትምክህተኛ፣ በሽብር የተጠቃውን ሽብርተኛ፣ መላ ሕዝብን ደግሞ ጸረ ትግሬ ጠላት ብሎ ወያኔ የሚያቀርበው እውነቱ ከታወቀ ግቡ ስለማይሟላለት ነው። የኢትዮጵያ ታሪክ 100 ዓመት አይሞላውም። ኤርትራ ቅኝ ግዛት ነበረች ለኢትዮጵያ፣ ኦሮሞው ሕዝብ ኢትዮጵያዊ አይደለም፣ ወዘተ ወዘተ በሚል ሳይታክት ወያኔ የሚለፍፈው ታሪክን ለማስረሳትና ለማስጋብ ነው። በኢህአፓ ላይ የተጧጧፈው ዘመቻም ይህን ድርጅት ከአዲሱ ትውልድ ለመነጠል ነው። ወያኔ በለስ ቀናውና ታዲያ የተሻለ ማወቅ የሚገባቸውም ታሪክን ማስታወስ ማወቅ እየተሳናቸው ለወያኔ ሐሰት ሰለባ ሆነዋል። ታሪክን ማወቅ ተስኗቸዋል። ያወቁ የነበሩትም ረስተውታል።
وده حالا ملس بلن تاريكات شنن سنقان يأرس برس كففل لطلاتوش اندامتش اندقن الزبال لاغر عندنتم انكفات هونو باشتوال وياني يفرد باتشون عطي منيليكن ارتران اسو السدو بلو لكا سبكا جلم يك يهلو سراتوش دكمت بتريم عطي يوهنسن يمي ملكت مونون مكبل زرنين نتوال فقل بلوتال وياني ارتران اس قنطلو ليروتشن جن بزيو كهدت لكسي مكرا وياني كوراريو يزياد باري يسوماليات أرغون كومو سال حقون شمتتو كدو ليروتشن يكسار ينننم يمياتتقا بلت ودكوتشن ماغنيتوال تاريك بعدان ليتيبيا دقن دال تمنيو انجليز لتورنا لتغزان سنتي اندت عارج مسولوني سيورن دقاف كم ارابو تشون داقينيا أمريكا بهولو ميتاريك أغطامي كهزب تارات أغزازوش غار اندكو مجننا يهزبنم يلو تغل انددنا كفج وزتا إياس تمارن انبيني بلن جن زاريم بأدانن مامننا أمريكا نصايوتانا بلو ممنيتنا تسوى مادرقو تبتبو يازاتشو تكيت هيدلو لأمريكا عدرونا تكتاري هنا ويانينم لياسو قدو ميتاياتشو علو كذي ليلا كتوم تاريكن يالا مقنزب من سيطة تالي سنت متوشي هزبن يفجو عرمانينا قراب برو تشونس يتبلا الشنة يتوق قزة تاريك لما الدس يمي بشارو تشاروز من اللي ببالو يجلالو يونجل تبابارينا ياغرن تاريك رقاج كمبال ليلا هايلي هايلي يالوت منجي منجي تيلونا بزيو منفسي كتلو تاريكن رستو تمكرواتشنن رقتو يمي السالكو بناتشو تاريكن مرساتي للبن اغرات كيون اغر ودال بلن اكفن كانبرون بلايات شلاي شنن اغرات شنن اندان ناقال لطمنو باللفو يسرانا شون سهتا توش يتدان اغر نبات شون داقم هيوت اندان نزراب بات شونو دكمتا شنن هبرت ما تاتنو بكالن برجمو يهبرت فلقا هيدتا شن من تنكارا قون من دكاما قون نبرن بلو متيك ما تين يقد يهونا ያለፈውን በሚገባ መመርመር አለብን ያለፈውን ሁሉ ማውገዙ ስልጣን ፖለቲካ ነው የሚሉ ማህይሞች አሉ አጥፊዎች ናቸው የነበረንን ተመክሮ መርሳት ሳይሆን እንዲያውም አያውቁትም በመሆኑም የመመርመር ችሎታ የላቸውም ወያኔ እንዴት አድርጎ ለድል በቃ ማናገዘው ኢህአዴግ ብሎ ሲያወናብድ ማጥሰየው ብሎ ተከተለው ማን ነገር ወዳት ጸረ ወያኔ ኃይሎችን አወገዘ ጦረኛ ብሎ ወነጀለ ወያኔ በጎጥና በጎሳ ሲከፋፍን ማን ደግፎት ከጎኑ ተቆለቆለ ማን መመለስ ያለባቸው ጥያቄዎች ናቸው ለምላሽ ግን ማወቅን ይጠይቃል ያለፈውን የታገለውን ትውልድ በጅምላ የሚያወግዙ ለአሜሪካ ርዕዮት ተጎንብሰው ይያሉ ያንን ትውልድ የባዕድ ርዕዮት ተከትሎ ነበር ብሎ ማብጠልጠሉ የማይቀፋቸው لاغرنا لهذب سيل يتوادقون زيغاننا تولد لياوغزو سيل نسو يما يافرو كلو تاريكن يرسو ماوك مقنزب ياقاتاتشو كنتوج ناتشو وياني اماران تالات بلو سيل نسا مان بذي ونجلو دقفو مان نس لشوم تاكول اكولا مان نس لجو تشبلو وياني ناكول امتا مان نس يسل تانفر فاري تاقافاي هنا وياني تاقاوش اللي كفافل سيل نسا الساس مان تباب برو مان أسمسي تقاومي هونو تاقاوشن بسرقو قبنت أتفا قدا مان نس يزبد يموت كتما عدما كوياني النار بأدان قار هونو عدنا كفا يقلو سملس ملس سيقين دم يتقبر بس تاريقنو باتراز دي متو زتنا سواتا متمرت كسوس متو بداي زيقا تجعب شفو بزوشيو دقمو لأسر النافي يلتدار قوال مان نو تطياكي ياسونيتا انداي دقم كهزب قرانان بلو انداد افوننا انداد تقون من مادرق اللبن وينس اهونم وياني درجيس الناصر قوبوتشن يكفك كفا ياونا بدنال يمتانال ميرابوتشو لو وياني دل من ادرقو يهزبن تقل لما فن من يادرقو ناتشو كبابن كلال ارقبي ولدل ويس وياني سماي كمريت بيقنين يمماي اللووت سريجب بيابودنو بكنا يمياستمر تاريك تمكرو ألن ياسرازة تيمتو زتنا سباستو مرتشا تمكرو ياوم سنتون زيقاهي وتياساتا ألن تاديا
زاري ياننو سهتات لمدقم من الناس وطعجة بو ياني بو يمرتشا هق الناس مراتش اي كوميتي ترتسلفو لمرت مالت من عمدتاو مرتشا بو ياني باللفو لاند تقامينو لتبالة عبال يفارلاما تبيو عبال النتنا لمستطوطات ديلا ايتقينيو تيطان نفرة هيا سلاسا قرطو متو تقامينن بايوش بمرتوم مسارتاو يلوت اينور فالسوم سلطان بو يانينا بطمن جولا يمت مكاننا يمت كاين ناتنا نقات أبا يمين مونين يميازن اللذ بذو سوائن ورب يبالا ويم يبالا اتشاويلو تالنجي تلانت ارك النامة تعلم بلو يويانين ارك ديا موالوتين اقول اغاون تباوت چنس اندقنا اني اتشافنا مونيون مالتي قبانا يمستنو اتيكي قنزب اللنجم كمدربدا عايت بالا النسا دهاني ستل تاليا لمن امنانات مواجوان سبس بلاتم مجاجالس كمجي كذي ولو لمدان تاريكات چنن موكننا على مرسات نو مفتيو. فاللفو سمون مانديلا بارفوت يسونم هنه دو افريك آن تاريك تنككو يمماو كننا اپارتايد ودكم سالة غنانو بمين يتت كتغل عماراج عنتاو مبالون يمماو كو ويم يزنگو الكننا سلام تبلوسن تموكرون ناسن تسك آيم تقواميوش تقبلو عدي سابابايتا قوازو يديها كابالات يدر رسباتشو نياستاوسوا يتغنيونم تموكرو زنگتاو ارك ارك بلو لسبكو يتنسو نبارو على موك ساوكم مكاري وكاشونو منسات قبزنت مالتنا ينطبعي النازن ببالي يفايو يالبلوتن مهور بلون بايوش زيقوش زاري بتكامي وقورا هنا بهز بزند يتناكونا اتشو تاريكون يرسا سهتتون يدقمال ياغرن هلونا بمي ملكت وستاين تغل دقمو سهتت يمي فكر وين بكاللالو يمي تايجا يدندم أغرن ماتات مكامات لكتر إشلادنا درقم ويانيم يهزب تغلاي غاريطا هنو قدات أدرسوال يتتال للاي شوزيقا قترم كلال النبرم بكاك هنو ليا ساريكي بياننا سارهزب أغزات بمرارة تغل ماسو قر بيتشانو أماراچو ساريكي نكال رسان ينو يمن نقن الزبو سارويانيو تغلاتشن يفافام أدمتو تشاتشن بمسكتل سامن تاويون يزينا زغباتن تانيشن ناقربالن بكربيام رسوچو بدبو سدان كهام سابلاي إتوبياويان سي قدلو بموتوت قسلوال يمواتو ميستازي مسفن كل بيهدا لنكسبالي دو وطاتو تشن أستبت دبتش يتوبيا مسلموش كاول ياسلس بيت فتايت ياكي لكو سبتو لتنياماتو تاسبو تب والد تغلوم قتل ميلوناتشو اهون زرزرون بدبوب سودان يتجمرو يرسبس غچت كامسا بلا ايتيوبياويانن لموتنا بشيوچ لميقوترو دگمو لكفا سقاي دارواچو اندمكين تاوقوال كجونغارانغ دنگتنيا موت بوحالا منبر سلطانون يتركبونا
ያገሪቱ ርዕሰ ብሔር የሆነው ሳልቫኪር በኑሮች ላይ ያሳደረው ቅሬታ ውስጡን ሲታመስ ቆይቶ በቅርቡ ሊፈነዳና ወደ እርስ በርስ ግጭት ሊያመራም እንደቻለ ታውቋል። ሳልቫኪር በተፈጠረበት ስጋት የተነሳ ባለፈው ዓመት ሰኔ ወር ላይ 20 የኑዌር ተወላጅ የሆኑ ሚኒስትሮችን ከስልጣናቸው በሙስና ሰበብ ያባረራቸው ሲሆን ከነዚህ መካከል በአሁኑ ሰዓት የአማጺውን ቡድን የሚመራው ምክትል ፕሬዝዳንት የነበረው ሪያክ ማሻር አንዱ እንደነበር ይታወቃል። ሳልቫኪር በተለይ ከሰሜን ሱዳን ካልበሽር የሚደርስበትን ጫና ለማለዘብ ይረዳኛል በሚል በተባረረው ምክትል ፕሬዝዳንት ምትክ ያልበሽር ምክትል የነበረውን ግለሰብ ምክትል ፕሬዝዳንት አድርጎ መሾሙ በኑዌር ብሔር ተወላጆች የጦር ጀነራሎችን ጭምር ቅሬታ ፈጥሮባቸዋል። በዚህም የተነሳ ከስልጣናቸው የተባረሩት የኑዌር ብሔር ተወላጆች ሳልቫኪር መንግስት ላይ ቅሬታ ከማቅረባቸው አልፎ በይፋ ተቃውሞ ሲያቀርቡና በመጨረሻም የመፈንቅለ መንግስት ሙከራ ያደረጉ ሲሆን በአሁኑ ሰዓት ደቡብ ሱዳን ውስጥ በተፈጠረው የእርስ በርስ ግጭት በሺህ የሚቆጠሩ ደቡብ ሱዳናውያን የሞቱ ሲሆን ከ50 በላይ ኢትዮጵያውያን መገደላቸውና በመቶዎች የሚቆጠሩት ደግሞ በጥይት ተመትተው ቆስለው የሕክምና እርዳታ ሳያገኙ እየተሰቃዩ መሆናቸው ታውቋል። በሺዎች የሚቆጠሩት ደግሞ በከፋ ችግር ውስጥ መኖራቸውን ከስፍራው የደረሰን ዜና ገልጿል። የራሳቸውን የስልጣን ጥቅም ለማስጠቀም በክሲሉ ብቻ እንደ ውሃ ቀጂ እየተመላለሱ የሚገኙት የወያኔ መሪዎች በችጋርና በችግር እየተሰቃዩ የሚገኙትንና ያድኑን ጥሪ የሚያቀርቡትን ኢትዮጵያውያኖችን ዞር ብለው ሳይመለከቷቸው በመቅረቱ የሟቾች ቁጥር በየቀኑ እያሻቀበ በመሆኑ እስከ አርብ ዕለት ድረስ 50 መድረሱን ከስፍራው የደረሰን ዜና አብራራል። በደቡብ ሱዳን ውስጥ በተለያዩ ከተሞች የሚገኙ ኢትዮጵያውያን መውጫ አጥተው የደረሱልን ጥሪ ያቀረቡ ባለበት በዚህ ጊዜ ሰምተው እንዳልሰማ አይተው እንዳላየ በመሆን በዜጎች ላይ የደረሰ የሚገኘው ስቃይና እንግልት ወደ ጎን በማድረግ የወያኔ ባለስልጣናት ለፖለቲካ ቁማራቸው ብቻ ሲሮጡ መታየታቸው አሳዛኝና አሳፋሪ እንዲሁም የተለመደ ነው ሲሉ በስቃይ የሚገኙ ኢትዮጵያውያን ተናግረዋል። ከውስጥና ከውጭ የገጠማቸውን ተቃውሞ ለማርገብ ሲሉ ሰሞኑን ዜጎቻችንን ከደቡብ ሱዳን እያወጣን ነው በማለት በወያኔ ቡድን ባለስልጣናት በይፋ እየተለፈፈ የተደመጠ ቢሆንም በአውሮፕላን ወደ ሀገር ቤት የተመለሱ ግን 33 ሰዎች ብቻ ያውም የሚለብሱት አጥተው በሌሊት ልብስና አንዳንዶቹም ገላቸውን በሚያጋልጥ ልብስ በመግባታቸው ተዘዋዋሪ ዘጋቢያችን በስፍራ ተገኝቶ ለማረጋገጥ ችሏል። በአውሮፕላን እንዲጓጓዙ የተደረጉት 33 ሰዎች ለዜጎቹ ታስበውና ታቅዶ ሳይሆን የወያኔ ውጭ ጉዳይ ሚኒስትር ቴድሮስ አዳኖም ከሄደበት የፖለቲካ ተልእኮ ሲመለስ እግረ መንገዱን ይዟቸው የመጣ መሆኑን ያጋለጡት የችግሩ ሰላቦች ዜጎቹ ቦሌ አውሮፕላን ማረፊያ በደረሱበት ወቅት ለፕሮፓጋንዳ ፍጆታ ሲባል የቴሌቪዥንና የሬዲዮ ልማታዊ ጋዜጠኞችን ሰብስበው አምጥተው አዲስ ድራማ ሲሰሩባቸው በስፍራው የተገኘ ዘጋቢያችን ለማረጋገጥ ችሏል። በአሁኑ ሰዓት ከ20ሺ በላይ ዜጎች በደቡብ ሱዳን በከፋ ችግር ውስጥ ወድቀው የሚገኙ ሲሆን ከነዚህ መካከል በራሳቸው ጊዜ ደፍረው በእግራቸው የወጡ 700 የሚሆኑ ዜጎች በጋምቤላ በኩል ወደ መሃል ለመሻገር ሙከራ ቢያደርጉም የድንበር ጠባቂ ወያኔ ወታደሮች ግን በፍተሻ ስም እያንገላቷቸው እየዘረፏቸው እንደሆነም ከስፍራው የደረሰን ጥቆማ አስረድተዋል። ሰሞኑንም የወያኔ ባለስልጣናት የውጭ ጉዳይ ሚኒስተሩ የወያኔው ቴድሮስ አዳኖም በቻይና ባለሙሉ አምባሳደር የወያኔ ስዩም መስፍን የደቡብ ሱዳን አማጽያን ቡድንና ሳልቫኪርን እንዲያሸማግሉ መመረጣቸው የልዩነታቸው መንስኤና ምስጢሩን ያውቃሉ ተብሎም ስለተገመተ ነው ተብሏል። በሁለትና ሶስት ቀናት ውስጥ ሁለቱም ወገኖች የተኩስ አቁም ስምምነት ያደርጋሉ ተብሎ በትልቅ ተስፋ ሲጠበቅ የነበረው ድርድር እንደታሰበውና ተስፋ እንደተደረገበት ሳይሆን ቀርቶ በተለያዩ ከተሞች ውጊያው መቀጠሉን በየዕለቱም የአገሪቱ ዜጎች እንደ ቅጠል እየረገፉ መሆናቸው ታውቋል። ምንም እንኳን በደቡብ ሱዳን የተጀመረው ግጭትና ውጊያ በሳልቫኪርና በሪያክ ማሻር ቡድን መሃል ይሁን እንጂ ከጊዜ ወደ ጊዜ ከዕለት ወደ ዕለት ግን ይዘቱን እየቀየረ መጥቶ እንደ ሩዋንዳ ሁቱና ቱትሲ ጎሳዎች በዲንካና በኑዌር ጎሳዎች በዘር ላይ ተመሰረተ የእርስ በርስ ጭፍጨፋ እንዳይከሰት የዓለምን ሕዝብ ሁሉ ስጋት ውስጥ ከቶት ይገኛል። እስከ ዛሬው ዕለት ድረስ ከ300,000 ሕዝብ በላይ ተፈናቅለው በ10,000 የሚቆጠሩት ደግሞ ወደ ጎረቤት ሀገራት ለስደት የተዳረጉ ሲሆን ከ1,200 በላይ መገደላቸውን የዓለም አቀፉ ድርጅት በይፋ ተናግሯል። የባሏን ስልጣን መከታ በማድረግ በዜጎች ላይ ግፍና መከራን ስታደርስ የነበረችውና በአሁኑ ሰዓት ከመድረክ የተገለለችው የመለስ ዜናዊ ሚስት አዜብ መስፍን በቁልቢ የገብርኤል ንግስ በዓል ላይ በርካታ ወጣቶችን ስታስደበድብ መዋሏን ታውቋል። ከ8 ሚሊዮን ብር በላይ
واغا باللو جيك زمناي مكينا كنا جابيا بمون يكل بيم بالا ماكبر ببوتاو يتغنيا تشو يتش سيت بموبايل سلك يبالو الهيدر سيقرصو نا سيكتاتلو بنبرو ايتوبيان وطاتوش لا اجيك نا زغناي جبدبا انديفصم باتشو ماتركوا تاوقوال اسكا زاري بهزب لا يسراچو حاطيات لماصدات بميل ودا كل بي جبريل يهدچو ازي مسفن كمنجس مواقرو قناوچي باجابو يتكبا كميدوان بلاي ببوتاو تغنتاي متادرغون قسقاسي كملتو تكتاوش كات بفصوم يمياغناننا كملتو هيدت يافنغط እንደነበረም ከስፍራው የነበሩ ያይንማኞች ያማረሩ ሲናገሩ ተስተውሏል። በአንድ የወያኔ ደነት ከፍተኛ ሹማሽከርካሪነት ወደ ቁልቢ ደርሳ የተመለሰችው አዜም መስፍን አገሪቷ ከምትችለው በላይ እጅግ በጣም ውድ በሆነ ዋጋ የተገዛው V8 የተሰኘ ዘመናዊ መኪና ከመያዟ በተጨማሪ ዙሪያዋን በቅርብ ርቀት የሚከታተሉ ደንነቶች አብሯት እንደነበሩ ያይንማኞች ይናገራሉ። በልጆቿና በቅርብ ሰዎቿ ግፊት ወደ ቁልቢ ገብርኤል ንግስ ባል የተጓዘችው ይህች ሴት በባሉ ላይ የነበረውን ሂደትና አስደማሚ ትዕይንት በሞባይል ስልክ ሲቀርጹና ሲከታተሉ የነበሩትን 6 ንጹሃን ወጣቶች ባጃቢ ደነቶቿ ተጠቅማ ስልኮቻቸው የተቀሙ ከመሆናቸው በላይ ከባድ ድብደባ እንዲፈጸምባቸው ያደረገች ሲሆን በቦታው ላይ የነበረው ህዝብ በመረባረቡና ካጃቢዎች ጋር ልትርክ በመፍጠሩ ሞባይላቸው ሊመስለስላቸው እንደቻለ ከስፍራው የደረሰን ዜና አስረድቷል። ግለሰቧ በሞባይል ስልክ ምስሌን ቀርጻቸዋል ብላ 6 ወጣቶችን ቆማ ባጃቢዎቿ ስታስደበድብ የተመለከቱ በስፍራው የተገኙ ምዕመናኖች በኃይለ ቃልና በቁጣ ባጃቢዎቹ ላይ ጥቃት ሊሰነዝሩ በነበረበት ወቅት የቀሟቸውን ስልኮች መልሰው ከቦታው ይዘዋል መልሰውላቸው ከቦታው ይዘዋት ማምለጣቸውን ከስፍራው ከተገኙት የነበሩ አይንማኞች ይናገራሉ። የባሏን ስልጣን መከታደርጋ የወያኔ ከፍተኛ ባለስልጣናቱ ስትሳደብና ስታስደገድግ የነበረችው ይህች ሴት መለሰ ዜናዊ ከሞተ ከጥቂት ቀናት በኋላ የነበራትም ያልነበራት ግርማ ሞገስ ሁሉ ተገፎ ከህዝብ ተወካዮች ምክር ቤት ተባራ ከወያኔ ማዕከላዊ ኮሚቴ ተሰናብታ ከመንግስት ኃላፊነት ተነስታ የመለስ ፋውንዴሽን ፕሬዝዳንት ብቻ በመሆን ተወስና እንድትቀመጥ መደረጓ ይታወሳል። ከፓርቲው ሙሉ ለሙሉ ለመልቀቅ ያቀረበችው ጥያቄ መልስ ያገኝ በእንጥልጥል ላይ እንደሚገኝ ተወስተዋቂ ወገኖች የደረሰን ዜና ያስረዳል። በጊዜው የወያኔ ቡድን ባለስልጣናት መካከል የሚከሰተው የፖለቲካ ውጥረትና ግለት በመሐከላቸው ሰላም እንዳይኖር ያደረጋቸው ከመሆኑም በላይ አንደኛው ሌላኛውን ለመምታት አቆብቆው ያሉበት ወቅት በመሆኑ አዜብ ጨርሶ ከጨዋታውጪ ያደረጋት መሆኑ ታውቋል። በመጨረሻም በኢትዮጵያ የፍትህና የመብት ጥያቄ ከተደረጉት ህዝባዊ ትግሎች በታሪክ ተጽፎ ከሚቀመጡት አንዱ የሆነው የኢትዮጵያን ሙስሊሞች ትግል ካወሊያ ትምህርት ቤት የተጀመረበት ሁለተኛ ዓመት ባለፈው ሳምንት በተለያዩ ቦታዎች ታስበውሏል። የፍትህ ጥያቄ ፍጹም ሰላማዊ እንቅስቃሴ ቢሆንም በዘር ፖለቲካ፣ በሙስና፣ በቅጥረኝነት ኢትዮጵያን እያጠፋ ያለው ወያኔ ግን ቀጭቃጃ የፈሪጣቱ ቃታ እየሳበ ባሳሳ በገርባ በኮፈሌ በአዲስ አበባ የንጹሃን እንደም ያፈሰሰና ህይወት የበላ እንደሆነም ይታወሳል። የሚሊዮኖችን ፈቃድና ውክልና ያገኙት የመፍትሄ አፈላላጊ ኮሚቴዎችም በእስር እንደሚማቅቁ ይታወቃል። በቅርቡም ከቅሊንጦ የተላከው የመሪዎቹ ወኔ ተላበሰ የትግል ጥሪም ተቀባይነት እንዳገኘና ሰላማዊ ትግሉ እንደሚቀጥልም እየተሰማ ይገኛል። ያም ያወሊያ ተታጎችን አብሽሩ ያለ ለሁለተኛ ዓመት የትግል ዘመን እንኳን ደረሳችሁ በማለት የዛሬ ዘና ዘገባችን በዚሁ እናጠናቀቃለን። ኢትዮጵያን ለማጥፋት ኢትዮጵያውያንን ለማዋረድ ተሰርቶ የተቀመጠብን ወያኔ እነሆ በእቅዱ መሰረት
دغمو يا غراچن دنبر اندلمدو لبعد لماسركب يتنقساقس يگنيال بوياننا بسودان كرجم گزي جمرو ينبرو يقال سممنت بدسالين يهلا مارام فرامنت 1600 كيلو متر بسمين مراب كيتوبيا تقرطو لسودان ياسركبو نو ስለዚህ ይህንን ብሔራዊ ቅጽፈት ለመከላከል የዜጎች ሁሉ የማይሸሹት ግዴታ ነውና በዋሽንግተን ዲሲ የሚገኘው ሰልፍ አዘጋጅ ዲሲ ታስክ ፎርስ ለፊታችን ጃንዋሪ 13 ሰኞ ዕለት 2014 ዓመተ ምህረት ነው ከጠዋቱ 9 ሰዓት ኤም በሱዳን ኤምባሲ ፊት ለፊት ሰልፍ ተጠርቷል። የሰልፉም ዋና ዓላማ ኢትዮጵያዊ ባሎነና ወክልና በሌለው የውያኔ ቡድን የሚደረግ ማናቸውም ስምምነት ነገ ፈራሽና ብዙዳ የሚያስገባ መሆኑን ለሱዳን መንግስት ለማስተንከክ ነው። በዚሁ ግረ መንገድ ወደ ወያኔ ጽፈት ቤት ጎራ በማለት ተዋርዶ አዋራጅ የሆነውን የወያኔ አገዛዝ በጽኑ ለመኮነን በዚሁ ቀን ፕላንቴ እቅድ ተይዞለታል። የጥቂት ሰዓታት መስዋዕትነት ለመክፈል ሁሉም የድርሻውን ለመዘጋጀት ዝግጁ መሆን አለበት። አስታውሱ ቀኑ ጃንዋሪ 13 2014 ሰኞ ሰዓት 9 ሰዓት ኤም ነው። የሱዳን ኤምባሲ አድራሻ 2201 ማሳቹሰትስ አቬኑ ነው። ኢትዮጵያን ለማጥፋት የሚንደፋደፉ ነው ያኔ ባንድነት እንቋቋም የዲሲ ታስክ ፎርስ። ዲሞክራሲያ የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ለስራ ቁጥር 3 ህዳር ታህሳስ 2006 ዓመተ ምህረት ያልተቋረጠ ትግል ያልተቆጠበ መስዋዕት መሰረቱን በህዝብ ፍቅርና በአገር ጥቅም ላይ አድርጎ የሚታገል ድርጅት ዓላማውን ከግብ ለማድረስ ያልተቆጠበ ትግልና ያልተቆጠበ መስዋዕት ከመክፈል የተለየ ባህሪና ድርጊት አይኖረውም። ትግሉን ሳይቋርጥ መስዋዕቱን ሳይቆጥብ ላምባገነኖች ሳይበገር ለባላንጣዎቹ እጁን ሳይሰጥ ለባዳን ኃይል ሳይንበረከክ ኢትዮጵያዊ ብክሩናውን በጭብጥ ምስር ሳይለውጥ ለዘላለማዊት ኢትዮጵያ ዘላለማዊ ህልውና ለዜጎቿም እኩልነት አንድነትና ነጻነት መታገል ክብር ብቻ ሳይሆን ታላቅ እድለኝነት መሆኑን ጭምር ይገነዘባል። ስለዚህም እኮ ነው ለኢትዮጵያ የሞትንላት አንድ ጊዜ ብቻ በመሆኑ ይቆጨናል በማለት የክብር ሞት የሞቱ ኢትዮጵያውያን ጀግኖች ፍቅራቸውን የገለጹት። ይህም አገራዊ ፍቅር እስከ መቃብራቸው ብቻ ሳይሆን ከልፈታቸው ባሻገር ጭምር መሆኑንም ያረጋግጣል። አንድ ዜጋም ይሁን ድርጅት ለአገር ፍቅርና ለዜጎች ክብር የሚከፍለው የመጨረሻ ዋጋ የህይወት መጽዋትነት በመሆኑ ሰማዕታቱ የመጨረሻውን ክብረ ወሰን መጎናጸፋቸውንም ማንም አይነሳቸውም። በኢህአፓ ትግል የተሰዉት ሰማዕታትም ማንነታቸውን የታሪክ ባላደራ የሆነው የኢትዮጵያ ህዝብ በሚገባ ያውቀዋል። ባደራ ላይ የተመሠረተን ምስክርነት ለመስጠት ደግሞ ከኢትዮጵያ ህዝብ የበለጠ የሞራል ልዕልና ሊኖረው የሚችል ሌላ ኃይል የለም። የዛሬቱ አገራችን ኢትዮጵያ ላለፉት 40 ዓመታት በተፈራረቀ የሶስት አምባገነን ስርዓቶች ሰለባ ሆናለች።
سوستم سراتو چلمر برسل تانا متاتا چه ویتره ای مکنیات ناگاتامی بیتت کموم ایتی پیان هزب چکونو بمگزاد گن این نهالی یونت آراسا یوم ایچه کونو اگزازو تیتی هونو یاگری تو دل کگزی ودگزی یک فانا یت بلا شکم هید التا گدم دیاوم بزوم الکو ایت بابا سن کزیتو ودماتو یهون اگتا چایزو ایت نگوده ایگنیال ትናንት ባገሪቱ ከተሞችና የገጠር አካባቢዎች ባያሌ ሺህ የሚቆጠሩ ዜጎች በግፍ ተጨፈጨፉ። ዛሬ ግን የኢትዮጵያ ዜጎች የተጨፈጨፉት በአገራቸው ብቻ ሳይሆን በባዕድ አገራትም ጭምር ነው። በየአደባባዩ በአሰቃቂ ሁኔታ እየተጨፈጨፉ በግፍ እየተደበደቡ እየተንገላቱና እየተዋረዱ ናቸው። ትናንትናና ከትናንት በስቲያ አገራችን በረሃብና በችጋር ምክንያት ባለም ዙሪያ ተታወቀ እንደነበረው ሁሉ ዛሬ ደግሞ ዜጎቿን በማሰደድና በባዕድ አገራት ተዋርደው እና ተጎሳቅለው እንዲኖሩ በማድረግ ባለም ቀደምት ቦታን ከያዙት ተርታለች። ዛሬም ቢሆን ድህነትና ምጽዋት እየጠየቁ መኖር የኢትዮጵያውያን ልዩ መታወቂያ መሆኑ ቀጥሏል። ትናንት ትልቆ መሳፍርት ዜጋ በእስር ቤት ሲማቀቅ እንደነበረው ሁሉ ዛሬም ቁጥሩን በትክክል ለማወቅ ያልተቻለ ንጹህ ዜጋ ሴት ወንድ ወጣት ሽማግሌ ሞርና ባተሌ ደራሲያንና ጋዜጠኞች ገጠሬና ከተሜ የሃይማኖት አባቶችና ምዕመናን ሳይቀሩ ፍርድ አልባ በሆነ ሁኔታ በእስር ቤቶች እየማቀቁ ይገኛሉ። የትናንትናው አምባገነን መንግስት ባለስልጣናት ከኋላ ቀር ባህል ከሚንጸባረቅ ልምድ በመነሳት የፍርድ አድሎ ለመፈጸም ከድሃው ዜጋ ጉቦና መታያ የሚሆን ማሰሮ ቅቤ፣ የእርሻ ሰብል፣ ጠርሙስ አረቄ፣ የበግልገልና የተባ ሙክት ሲወስዱ እንደነበር ሁሉ የዛሬዎቹ ደግሞ የህዝብና የአገር ሀብት በመዝረፍ ላይ ናቸው። ሙስናውና ዝርፊያው ከቁጥጥራቸው ውጭ የሆነው የህሊና ተገዢዎች ባለመሆናቸው ነው። በሚሊዮን ሳይሆን በቢሊዮን የሚቆጠር ገንዘብ ወደ ውጭ አገር ባንኮች በማሸሽ ላይ ይገኛሉ። ግብግብነትና ከሚያሳፍር ፍቅረ ነዋይ ባህሪያቸው የተነሳ የድሃውን የዕለት መተዳደሪያ የሆነውን የጉልትና የችርቻሮ ንግዱን ሁሉ ሳይቀር እየተሻሙት ይገኛሉ። የፊውዳሉ ስርዓትና የደርግ ባለስልጣናት ንቀው የተዉትን የድሃውን ዝቅተኛ የንግድ መተዳደሪያ ሁሉ ሳይቀር የዛሬዎቹ ገብተው እየዋኙበት ነው። በዚህ ረገድ የኢትዮጵያን ህዝብ በሁለተኛ ዜጋ ደረጃ ተጠቃሚ የሚሆንበትን እድል ሁሉ እንኳን ሳይቀር ተክተውበታል። ወያኔዎቹና ደጋፊዎቻቸው የአገሪቱን ሁለንተናዊ የፖለቲካ የምጣኔ ሀብት የማህበራዊና የንግድ እንቅስቃሴውን ሁሉ በመዳፋቸው ቀፍድደው በመያዝ እየበዘበዙ ሌላው የበይ ተመልካች በመሆን የከፋ ኑሮውን ይገፋል። ይህ እኮ አልነበረም የካቲት 66ቱ አብዮት ዓላማና ግብ። መሬት ለራሹ ለሚለው መሰረታዊ የህዝብ ጥያቄ ወያኔዎቹ መሬት የመንግስት ነው የሚል ምላሽ በመስጠት አዳፍ ነውታል። የኢትዮጵያ ህዝብ ከትናንቱ የፊውዳል ተጠማኝነት ለወያኔ ዘረኛ ስርዓት ተገዥነት ተዳርጓል። ታሪካዊው የካቲት 66 ህዝባዊ አብዮት መሬት ለራሹ ብሎ ያስተጋባው እያንዳንዱ ኢትዮጵያዊ ዜጋ መሬትን በባለቤትነት የመያዝ መብትን እንዲጎናጸፍ ነበር እንጂ ባዕዳን ዜጎች የኢትዮጵያ መሬት ባለርስት ለማድረግ አልነበረም። ይህ ሁኔታ ደግሞ የኢትዮጵያ ህዝብ የመከራ ገመዱ ያለመቆረጡ ብቻ ሳይሆን አገሪቱ በታሪክ እንቆቅልሽ ውስጥ ገብታ የምትሽከረከር መሆኗን ያመለክታል። ሰፋፊና ለመሬቶችን ለባዕዳን እየሸጠና እየለወጠ ባለሀብት እያደረገ በአንጻሩ የአገሪቱን ዜጎች በትውልድ አገራቸው በሊዝ አዋጅ ተጠማኞች ሆነው እንዲኖሩ ከማድረግ የበለጠ ምን የታሪክ መጻፍ ሊኖር ይችላል? የኢትዮጵያ አምባገነን ስርዓት ከሌሎቹ አምባገነን ስርዓቶች የከፋና የከረፋ የጠነዛና የገለማ የሚያደርገው የራሱ መለያ አለው። ይኸውም እልዋው አልቆ ሲሄድ አገሪቱን ማጥፋቱ ብቻ ሳይሆን ሰውም እንዳይኖራት አድርጎ መጥፋቱ ነው። እዚህም የአጼውና የደርግ ስርዓቶች በቂ ማስረጃዎች ናቸው። ወያኔም ከዚህ የተለየ ያደርጋል ተብሎ አይጠበቅም። አጥፍቶ መጥፋትን እንጂ እንደ ቀደምት ጀግኖች ኢትዮጵያውያን አገር አድነን እንጥፋ አይሉም። ይህን ለማድረግ ደግሞ እንከን የለሽ የአገር ፍቅርና ከጥያቄ ውስጥ የማይገባ ድፍረትና ለመስዋዕት ዝግጁ መሆንን ይጠይቃል።
يعني باغن النفس قداي النتي يمي منجو كفرهاتنا كمتشانك يتنساب مونو تقواميون هلو أتفتو كمتفاتي تدي ديلا مرچا أي تايوم يزي كلو دمر وطيت دغمو أغريتو سو ألبا مهونو عنو يجغنا متفات يهم ببقلو يتناك أغر بحيا يورر اليميل ترت يسترتان عندنا أزمرا أنبتا يميورر وكو يازمراو بالبيتي هونو غبريت بازمراو أكبابي بالمقنيتونو لاغر تقر قوارينا لمسوات قرابي هونن تولد يمي فترو كان باغنن سرات سايهون كچكوناو ماهزن بمونو زرينيون سرات لمدمسس يمبمي درغوي كتتاواج لال تقارتو تقلنا لال تقطبو مسوات ما يتزاقاجة تولد اندمي تكا إحابا بشتا عينوروم أنا بستاغرين أبالتشو ميتيوبيا يجارتوش بفنشاهونا أتكارم ين نامنو متاغل لتقلو وساني النت يبت كلو ناستوازو يادرقال يالتقارتون تغلي ياكايلونا يالتقطبون مسوات يكفلو مكتل أسفل لاغي هونو أبي قلداي تقلن لمجمر مكنياتين أبالو تسمسرتاوي يهزبت إياكيوش ملاش بالمال يتاكشونو تقلو على ما من نشعنا مدرشاي ونوتو وانا اقراوي شكروتشس كالتو قدو درس جاقمو تقل ماكوم يمي بالت اياكي اي نورم يتبيا شكروتش مفتاتا شوكرتون ديوم باسقنا اسكفي خنيتا اي تباباسو ناتشو يه بهون ابتونيتا تقلن ماكوم مالت بتقلو بتسووتن سماتات ادرا مبلات بچاس اي فون لحزب يتقبالتن بهراوي كالكيدان دمافرسي قطران بمونم زبايوتي ياكي وجس كالتملسو درس تقلون مكتلو لدردر يميكرب عيد اللم يمجرشاون مسوات يميت ايقاون تقل لمكتل اسكداج هونو مكنيات يهزبت ياكي وجس بالملساتشو بچام سايهون يهزبنا يهاجر چقروش انديوم ايه تباباسو بمهيدات شومنو بيكاتي تسلسات الدستابيوتي تنسو هزبايوتي ياكي وجس التملسو مسيبال እንዲያው ያለ ምክንያት በጭፍን የሚሰነዘር ነባቢት ሳይሆን ግዙፍ የሆኑትን ብሔራዊ ችግሮች በመገንዘብ ይሆናል ዋና ዋናዎቹን መመልከት ያስፈልጋል የዲሞክራሲ መብቶች ያለ ገደብ ይለቀቁ የጥያቄ አሁንም በአንድ አምባገነን ስርዓት መዳፍ ስር ነው የዲሞክራሲ ጸጋዎች ማለትም በነጻ የመሰብሰብ የመደራጀት የመጻፍ ሰላማዊ ሰልፍ የማድረግና ጨቋኝ ስርዓትን የመቃወምና ሐሳብንም ያለ ስጋት መግለጽ ወዘተ ሁሉ እንደታፈኑ ናቸው እነኚህን መሰረታዊ መብቶች የጠየቁ ሁሉ ያገኙት መልስ ድብደባ እስራትና ግድያ ብቻ ሆኗል ህዝባዊ ዲሞክራሲያዊ መንግስት ይመስረት ህዝብ በነጻ ተደራጅ وقدبنا لكي تابلين لو مبتوشو تتاكمو يفلقون يمرتون منغس ما قواقامنا يميس مامو تنماريوش مرتو يمسا يمتياكي يهل من جراهونو كارتوال كان دبهيري توتاتو قلسة بوش نفتان قبوبا ممتات يراسا چون بير يبلاي نتيا سفنان باقنن زرين ياسراتا قواقمو كاريوني تبتيا هزب چاكونو يقزالو ينن زرين ياسرات براكي لمستات سيروم يوجانين درجيت متدادر يادن بالناسرات አገሪቱ ህገ መንግስት ለማስመሰል በመጣር ገደብ የለሽ ዘረኛን ባገነን ስርዓት አቋቁመው አገርን እያወደሙ የአገርን ሀብት እየዘረፉ የዜጎችን ደብዛ እያጠፉ ያሻቸውን እያደረጉ አሉ። ኢትዮጵያ ህዝብም የምን ህገ መንግስት የማን ህገ መንግስት እያለ ለወያኔ ሰነድ አመኔታና ክብር አልሰጠውም። የተጻፈበትን ወረቀት ያህል እንኳን ከበሬታ ስላልሰጠው ሳይወድ በግድ ታፍኖ ተቀምጧል። ይህ የተዳፈነ እምቅ ኃይልና የታፈነው ድምጽ ተዋህዶ በሚመጣበት ጊዜ የራሱን ህገ መንግስት ቀርጾ ዴሞክራሲያዊ ስርዓት እንደሚመሰርት የታሪክ ሐቅ ነው። እስከዚያው ድረስ ግን ያልተቋረጠውን ትግል ያካሄደና ያልተቆጠበውን መስዋዕት እየከፈለ መታገሉን ይቀጥላል። መሬት ላራሹ ጭፈኛና ገባር አስጠማኝና ተጠማኝ በዝባዥና ተበዝባዥ ለሆነው ጉልታው ያገዛዝ መሰረት የነበረውን የመሬት ስርዓት ለቁጦ ያብዛኛው ያገሪቱ ህዝብ መተዳደሪያ የነበረውን የእርሻ ክፍለ ኢኮኖሚ ከስረ መሰረቱ ማሻሻል አስፈላጊ ነበር። በመሆኑም የመሬት ላራሹ ጥያቄ በየካቲት 66 አብዮት የተነሳ አይነተኛ ጥያቄ አሁንም ሕያው እንደሆነ ነው።
هزب مريتن ببالبيتن نت يمياس يمورس يمورس يمشت يملوكوت بولد عقد يمياز الناماسياس تياكي اسكاهن ملاش على جنيم يلكونم يمريت زوتابان باقن نوش سرن ديهون بميدن اقق سرعات تتكتوال هزبن يمريت بالبيت يميادر قوم بوليتيكاوي هقاوين ايكونومياوي مبتنشرو ليز بميل فليت تتكتو عن باقن نوش انداشات شو يمياز زبت يميناز زبت سرعات سقنوال حزب تطمعني ناقة بار منغس تطمعني بقد داس قباري يونة بسرعات تنصراف طوال أسكبتيون يا مريتي زوتا لما الشاشالي تتأيك أو هزباوي تياكي مريت لا راشونا ببارنجي مريت لمنغس تنالان باقن ننوش يميلال نبارم وياني هين سرعات ياسرقتاو يا لمكنيات أيضا لم راسو يا بوليتيكات قميتانا يا إيكونومي مقام بيابل هات سلال لونو كبوليتيكا وقويا يسلطان البيون لمار رازم بتل مدوزبي زين كفافلو عدهيتون نادن كرو تاريكن اواردونا بهادن اركسو بلوم يتقاومون كسكاسيون كلو كسم لمسفر يردانيال بلو سلمي منينو ام باقن ننوش يميقزوتن هزبن دايك وماتشو اسكدمو كسمون مسفر يبلت ازلينو بلو يامنالو زي تسفاتشو جزياوي متناناتن لما نسيلوم لمساري حايلنا ببروباقاندا لبفا يتاجبالو زياوي فويتا يغنيو سيمس لاتشو يرجم جزيه الماتشون اون اندهونا يقوتروتال زياوي مرقاقاتي يتسمعنو يمايك ارو مساوي يهزب من نساسات مدخون دم يبوغلون قواد ما السب هلين اتشو يتاور باتشوال عالمواك ان عالمواك يمتفات مجمريا مهونون عالمك جنزب توسو لادراجيو بجاسا يهون لاغرنا لهزب جمرن دم يترف مك جنزب بلهنتنو ينن جن يجب يهتكو ياني مريوج اي تفكم بهزب ديموكراسياوي تساتفو يميمتا فيدرالاوي سرعات لقل تافاس تدادر بجي زيوننا ببوتاو لمي وسن يفترد السطات لتستكاكل لماتاوي ادقات يميمج يفيدرال سرعات اندي مسررت يتطيقو فزباوي تياكي بو ياني رجتاوي سنسلتي تماكل اهداوي اقزاز تتقرنفوال የወያኔን ባንዲራዎች በሚያውለበልቡ የጎሳ አገዛዞች ተቆልቁሏል ካንድ ፈላጭ ቆራጭ ጎሳኛ ፓርቲ የሚመነጭ ህግና ደንብ ተዛዝና አፈጻጸም የተቀረባበረ ሀዳዊ አገዛዝ ማለት ፌደራላዊ አስተዳደር ማለት በጭራሽ አይደለም የአንድ ፓርቲ አምባገነንነት መንግስት ሰንሰለት የተዋቀረ ያገዛዝ ስርዓትን የዘረኝነት ቃና እየሰጡ የፌደራል አስተዳደር አምጥተናል ማለት يبوليتيكا سايز تبغتن يتزب فقلتان كمان يتيان لفا اربانا اللوم يوياني يقو سافي درشن اجيك يتتناكرا اهداوي اقزازنجي يتيب بيهز يتيكو فيدرالاوي احتلادر ايد اللم يه ياند بيهرني بلاينت لما سفنسي بالي تمسررت اقزاز بهو اللوم مالتا اتشاي فلتان مرابونا سراف طولنا تنكرو يقنيال اقزاز ما اكلاوي النتوم بزيو متن لأهداوي النتوم ارقاق اتشا هونوال የቶራይዱ የፖሊስ ተራዊቱ የጸጥታው መዋቅር የደህንነት ሰንሰለት የጉምሩክና የፋይናንስ ድርጅት በሙሉ የተማከለው የወያኔን አሃዳዊ አገዛዝ አደላድሎ ላልተወሰነ ጊዜ ኢትዮጵያን እየበዘበዙ ህዝቧንም እየጨቆሉ ለመግዛት በመሆኑ የካቲት 66 አብዮት ህዝባዊ ጥያቄን አልመለሰም። በመሆኑም ኢትዮጵያ ህዝብ ያነሳቸው አንኳር አንኳር ጥያቄዎች እስካልተመለሱ ድረስ ያልተቋረጠውን ትግል እየቀጠሉና ያልተቆጠበውን መስዋዕት እየከፈሉ ከመቀጠል ሌላ ምርጫ አይኖረንም። በያፓምነት የኢትዮጵያ ህዝብ በደሉና ብሶቱ ጭቆናውና ጥቃቱ እንደቀጠለ ነው። ይህም የሚፈጸምበት በአገር ውስጥ ባላንጣዎቹና በውጭ ጠላቶቹ ተባባሪነት ነው። የነኚህ ጠላቶች ትብብር ጥቃቱን አባብሶታል። ይህም ሆኖ ግን የኢትዮጵያ ህዝብ ፈጽሞ አልተቸነፈም ሞራሉን አላስ ደፈረም መንፈሱን አላስ ነካም ለባዳን ወራሪዎችና ለሀገር ውስጥ ተላላኪዎች አልተበገረም ህዝብ ደግሞ ምንም ቢሆን ዝናሩን ፈጥቶ ሊገብር ከቶ አይችልም ለዚህ ጀግና ህዝብ ከመታገል የበለጠ ደስታና ኩራት ስለማይኖር የህዝቡ ሀገራዊ ጥያቄዎች ተገቢውን መልስ እስኪያገኙ ድረስ ያልተቋረጠውን ትግላችንን ያልተቋረጠውን መስዋዕታችንን ጋር አዋህደን እንቀጥላለን ደለ ኢትዮጵያ ህዝብ ኢትዮጵያ በነጻነቷ ለዘላለም ትኖራለች።
Gümbarkın asayı.